አዲስ አበባ የጋራ ቤታችን ናት፣ የሁላችንም ከተማ ናት። እንገነባታለን። እንኳን እኛና አፍሪካውያን ወንድም እህቶቻችን ቤታችን፣ ዋና ከተማችን፣ ፖለቲካል ካፒታል ሲቲያችን እያሉ የሚኮሩባት ከተማ ወደ መሆን ከፍ ብለን ከፍ አድርገናታል። ሁለት የሶስተኛው የዲፕሎማቲክ ማዕከል መሆኗን በዚህ የለውጥ ዘመን ነው ይፋ ያደረግነው። ነበረች ኖሯ እንኳን አይነገርላትም ነበር። ያንን ዝቅ በሚያደርግ ወደ መንደር ፖለቲካ አልገባንም። ያንን ከፍ በሚያደርግ ሁኔታ በከተማችን የሚኖሩ ዓለም አቀፍ ተቋማት የተለያዩ ፖለቲካዊ፣ ማህበራዊ፣ በተለይ ኢኮኖሚያዊ በአረንጓዴ አሻራ በማህበራዊ የምናደርጋቸው እንቅስቃሴዎች ውስጥ አካል ሆነው ከኛ ጋር እንዲንቀሳቀሱ በየጊዜው መረጃ እየሰጠናቸው እያሳተፍናቸው አብረውን የተሳተፉበትን ሁኔታ አዲስ አበባ ነዋሪ ነኝ ብለው በኩራት ነው በተለያየ መድረክ ላይ ሲገልጹ የምናያቸው። ሀገራችን ስለምትወክል ከተማችን የሀገራችን ዋና ከተማ ስለሆነች ኢትዮጵያ በደንብ እንድትታወቅ በተለያዩ መልካም ዜናዎች መልካም ነገሮች እንዲታወቁ ወደ ማድረግ ነው ከተማችን ከፍ እያደረግን የመጣ ነው። በሰፈር ፖለቲካ ውስጥ ሄደን በሰፈር ማንነት ውስጥ ሄደን ከተማዋን ወደዛ ደረጃ አልጎተትናትም። ይሄንን ታግለናል፣ ውስጣችንም ታግለናል። እንግዲህ እንደ አዲስ አበባ ህብረ ብሔራዊ አመራር ያለው የትም የኢትዮጵያ አካባቢ ያለ አይመስለኝም። አብዛኛው የኢትዮጵያ ማንነቶች የተወከሉበት ከተማውም እንደዛ ስለሆነች እንደዛ ሆነን በጋራ ታግለን በጋራ እየመራን ከተማችንን ወደ ዓለም አቀፋዊነት ዓለም አቀፍ ኮንፈረንስ የሚካሄድባት ውድድሮች የሚካሄዱባት ቱሪስቶች የሚመጡባት ሰላማዊት ከተማ መሆን እንድትችል አድርገናታል።